ኒስባ የሚባሉ አሉ። አንተ ምን አይ መቁለት ይናሉ። መልስ ሊያመጣ አልቻለም ይሄ ሰውዬ። እንኳን ሌላው ቀርቶ አንዱን እንኳን ምን አይ መቁለት እናንተ ጅስመህ ተማንኛው ነው ቢሉት መቁለት አልጀዋር ነኝ የሚል መልስ መስጠት ነበረ። ምንም ሊያመጣ አልቻለም። እና ያ ዘከሪያ ታሪኩን በሌላ ጊዜ እናመጣዋለን። አዲስ አበባ መጥቶ ብዙ ችግር የፈጠረ ሰውዬ የነበረ ነው። እስታቸው አሳፍረው ላኩት ይባላል። እንግዲህ የዳንዬን ብዙ ታሪክ አላቸው። በሌላ ጊዜ ደግሞ እንጨርሰዋለን። አሁን ወደ 11ኛው እንሄዳለን። 11ኛው ማናቸው? ሻህ ጃዕፈር አርጊቲ ሼክ የሚባሉ ናቸው። ይሄ ጃዕፈር የሚባሉ የቁርአን ተፍሲር በኢትዮጵያ ላይ ዘረጉ የሚባሉት በቀን 100 ማዕድ ያቀሩ ነበር። 100 ስሙን ማለት ነው። 100 ማዕድ ያቀሩ የነበሩ ናቸው። እስታቸውም ሸህ ሷሊህ አርጎቤት የሚባሉ ነው የነቀሉት። ያ ሸህ ሷሊህ ደግሞ ሸህ አደም አርጡማ የሚባል ነው የነቀሉት። እስታቸው ሐሚር የሚባል ተኤጆ ነው የነቀሉት። ይህ ጃዕፈር የሚባሉት ሌይል ወነሃር ቁርአን ያቀሩ እንደነበርና በኢትዮጵያ ያሉ ዑለማዎች በተፍሲር ተስታቸው ነው የነቀሉት። እነ ሸህ ዑመር ግዛው፣ እነ ሸህ አሊ ግዛው የሚባሉ፣ እነ ሸህ አሊ ማህሙድ፣ የገረባ ሼክ ሐሰን ጎሌ የሚባሉት፣ በአጠቃላይ በኢትዮጵያ ውስጥ አሉት የሚባሉት ሙፈስሮች ተስታቸው ነው የተራባው ተብሏል። በጣም ዛሂድ እንደነበሩና ሌይል ወነሃር ቁርአን ጋር ይታገሉ እንደነበር ለኑሮ ግዴታ የሌላቸው ዛሂድ እንደነበሩ በታሪካቸው ላይ ተደግሯል። በ1366 ዓመተ ሂጅራ ላይ ለዚህ ዓለም በሞት ተለይተዋል። ቃድሪ የሆነ ተዳንዩ አወል ፈሪቃውን ይዘዋል። የተቀረውን ዑሉም ተሸህ ዑመር ተሚባሉና እንዲሁም ተሸህ ወራቅ፣ ተሸህ መሐመድ ተሚባሉ ዑሉሙን አስቀድመው ነቅለው በጣም አዋቂ በጣም በዒልመ ሸሪዓ በሀይል የተማሩና ለብዙ ሰዎች ከጨለማ ወደ ብርሃን ያወጡ ብዙዎችን ሰዎች ያስተማሩ እንደነበሩ በታሪካቸው ተገልጧል። ይህ ሸህ ቡሽራ የሚባሉት ዳኒ ዘንዳ ተነበሩ ብዙ ታሪክ ይወራላቸዋል። በዳኒ ዘንዳ በነበሩበት ጊዜና እዚሁም በሀገራቸው በውራጌ አብሪቲ የሚባለውን ሀድራ ተመሰረቱ በላይ ብዙ ታሪክ እንደሚወራላቸውና ብዙ ነገር አላህ ስብሓነሁ ወተዓላ የሰውን ልብ እንደማረከላቸው ይነገራል። ብዙ ሰዎችም እንደጠቀሙ ሂዶ ሂዶ ሞት አይቀርምና በ1337 ላይ ከዚህ ዓለም የተለዩ መሆናቸው ተቆጥረዋል። ተሰገሌ ጦር በኋላ በሁለት ዓመት የህዳር ወባ በሚባለው ዓመት ከዚህ ዓለም በሞት እንደተለዩ በታሪካቸው ሰምተናል። እንደዚሁም 13ኛ ጀውሃር ኢብኑ ሀይደር ሾንኪ የሚባሉት የሾንኬው ሼክ ናቸው። ይህ የሾንኬ ሼክ ማለት በዚች በኢትዮጵያ ውስጥ አሉት የሚባሉት አንደኛው ናቸው። ዑሉሙን የነቀሉት አንደኛ ተሀጅ ቡሽራ ገታ ነው የቀሩት፣ ሁለተኛ ተሻማን ጊሲር ነው የቀሩት፣ ሶስተኛ ተሸ መሐመድ ኢፋት ነው የቀሩት፣ አራተኛ ሼክ መሐመድ ሼክ ከሚባሉት ተሸክ ፋሪስ ከሚባሉት ሩጋ ተነበሩት፣ የከርበና ሸክ ደግሞ ሸክ ቡሽራ ከሚባሉት እና እንደዚሁም በአረብ በነበሩ ጊዜና ተዘይኒ ዲህላኒም ሐረም ውስጥ በነበሩ ቀርተዋል ይባላል። ጦሪቀ ተሰማንያ ተአሚር ሑሰይን አብዱልዋሂድ ነው የያዙት። ጦሪቀ ተልቃድርያን ተአንይ ነው የያዙት። ሾንኪ ማለት ብዙ ኪታቦችን ያተረፉ የተቅዋ የኸውፍ አላህ የአላህን ፍርሃት ለማንኛቸው የሚያስተማሩና አንደኛ ተብሎ በኢትዮጵያ ውስጥ የሚቆጠሩ እንደነበሩ ነው። ብዙ ኪታቦች አሉ። እነ ቢድአተ ሰንያ የሚባሉ እነ ጀዋሂር አልሐይደርያ የሚባሉ ብዙ ኪታቦች፣ ብዙዎቹ በተውሂድ ላይ የነበሩ እንደነበሩ ይታወቃል።
የሾንክይን በእውነቱ ቅሳቸውን ብናወራ ብዙ ደፍተሮች የሚጠይቀን ነው። ስለዚህ ወደ ሌላ ለመልቀቅ 1355 ዓመት ሲሆን ሂጅራ ከዚህ ዓለም በሞት እንደተለዩ በታሪካቸው ይነገራል። ሌላው በሸዋ ክፍለ ሀገር አሁንም በቀጥበሬ አካባቢ የነበሩ ሸዒሳ ቀጥበሬ የሚባሉት ታላቁ ሙጃሂድ የእስልምናን ሃይማኖት በጣም ደግፈው ነበር ከሚባለው እንዲሁም የዳዕዋን ምዕራፍ ከፍተው ነበር እንደሚባል እሳቸው ፊቂህ የቀሩት ይፋት ነው በሸህ ሰይድ ጨኖ በሚባለው ጦሪቀተል ቃድርያን ዳንዩል አወል ይዘው እንደነበር ይነገራል። በውጭም በግቢም ሆነ ጂሃድ ያደርጉ እንደነበረ ብዙ ሰዎችን ወደ እስልምና ያቀኑ እንደነበረ ብዙ ጊዜና ጂሃድ እንደተዋጉ ይነገርላቸዋል። ሌላው ታሪካቸው ቢቀር በወር እየሰበሰቡ ሊቃ የሚባል አቋቁመው ዳዕዋ ያደርጉ እንደነበረ ይህ ብቻ ታሪክ ይበቃቸዋል። ለመጀመሪያ ጊዜ በየአገሩ እየሄዱ በወር በወር ሊቃ እያሉ እየሰበሰቡ እዛ ዳዕዋ ያደርጉ እንደነበረና ሰውን ይመክሩ እንደነበረ በብዙ ጊዜና ተነግሮላቸዋል። ብዙ ጂሃድም እንዳካሄዱ በኢትዮጵያ ውስጥ ሙጃሂዶች ናቸው ከሚባሉት እንደነ ሸህ ጦላሃ ጃዕፈርና እንደ ሸህ መሐመድ ሻፊ ንጉስ አብረው የሚቆጠሩ ናቸው። ሸዒሳ ቀጥበሬ ቀጥበሬ ሸህ የሚባሉ በመጨረሻ ሄዶ ሄዶ ሞት አይቀርምና በ1366 ዓመተ ሂጅራ እንደ ሞቱ ይነገራል። 15ኛው ሸዑመር አልዬ ገለምሶ የሚባሉ በሐረር ክፍለ ሀገር ውስጥ ታላቅ የነበሩ አሊም ነበሩ። ዒልም አልፊቅህን ከሸህ ኢብራሂም ማጀቴ የጠሪቃውን ደግሞ ተሸህ አብዱ ሰመድ የአንይ ልጅ የያዙ ናቸው። በጣም ተከታይ እንደነበራቸውና ብዙ ደረሶች እንዳፈሩ እንዲሁም ብዙ ልጆች ከ46 በላይ ልጁም የልጅ ልጅም ተሰብስቦ ከ46 በላይ ልጅ አይተው እንደነበር ይነገርላቸዋል። በባጢንም ልጆች ማለት ጠሪቃቸውን የተከተሉ ዒልማቸውን የነቀሉ እንደነ ሸህ ሙሐመድ ኸለፍ እንደነ ሸህ ሙክታር እንደነበሯቸውና ብዙ ነገር ያካሄዱ በእስልምና ሃይማኖት ላይ ብዙ የታገሉ እንደነበሩ ይነገርላቸዋል። አሁን ተኒህ ተቆጠርናቸው ሰዎች ለእኛ የምንወስደው ለምሳሌ ሸህ ቡሽራ አብሪት የሚባሉት ምን አይነት ዛሂድ እንደነበሩ በዳና በነበሩበት ጊዜና ምን እንደነበሩ ምን ይሰሩ እንደነበረ የዘይድናቸው ጥናት በጣም የሚወራላቸው ታሪክ እንዳለና የእነሱን መከተል እንደሚገባ ነው። ሸህ ዒሳ ቀጥበሬ ብለን ያልናቸው በዚች ዓለም እስካሉ ድረስ ዳዕዋን በማካሃድ ነፍስያን በመዋጋት እንዲሁም የሃይማኖቶችን ጠላቶች በመዋጋት ብዙ ጊዜ እንደጨረሱ ነው። ሸህ ዑመር አልዬ ገለምሶ የሚባለውም እንደዚሁ ብዙ ሰዎች ያፈሩና በዲን ላይ ትግል ያካሄዱ እንደነበሩ እኛ ተነሱ መከተል እንዳለብንና የእነሱን አርአያ እየተከተል መሄድ እንደሚኖርብን ነው። ተይቀጥለው ተሴቶችም አንዳንድ መጥቀስ ይኖርብናል። ሰይድ አለውያ የሚባሉ የሰይድ ሐሽም የሙሐመድ ዑስማን የልጅ ልጅ የነበሩ ሙሐመድ ዑስማን የሚርጋን የልጅ የነበሩ ምጽዋ ውስጥ ነበሩ። በጣም አዋቂ ናቸው፣ አቢድ ናቸው፣ አሊም ናቸው የሚባሉ ናቸው። እንዳውም ወደ ኢትዮጵያም ወደ አዲስ አበባ መጥተው እንደነበረ በጣሊያን ጊዜና አዲስ አበባን መጥተው እንዳዩና ብዙ ነገር እንደሰሩ ይነገርላቸዋል። በዒልም በኩል በወልይነት በኩል ተወንዶቹ የማያንሱ ቢወልጡ እንጂ ማያንሱ የነበሩ እንደነበሩ ይነገራል። በከረን ውስጥ ሙተው በሙስዋ እንደተቀበሩና ቀብራቸውንም ዘይረናል። በ1359 ዓመተ ሂጅራ እንደሞቱ ይነገርላቸዋል። ሌላውም ደግሞ እንደዚሁ ተሴቶች ውስጥ መጥቀስ ይገባናል። ሰይዳ ሐዋ የሚባሉ ኡላኡላ በእጅ ውስጥ ኡላኡላ ውስጥ የነበሩ በጣም አቢድ የነበረች ዛሂድ የነበሩ ወልይ የነበሩ አላህን ፈሪ የነበሩና
ብዙ ከራማት ብዙ ሰዎችን ያቀኑ እንደነበሩ ይነገርላቸዋል። በእውነቱ ሴቶቹም በወልዮቹ ደረጃ ለመሆን የሚከለከላቸው ነገር ምንም አይኖርም። ወልዮች እንዳሉ በውጭ እንደሰማ ነው፣ በአረቦች ሀገር እንደተሰማው በኢትዮጵያም ሀገር ወልዮች መኖራቸው የተረጋገጠ ነው። የእኛም እናቶች እና እህቶቻችን የእነሱን አርአያ ተተከተሉ፣ እነሱ ዘንዳ የማይደርሱበት ምንም ምክንያት አይኖርም፣ ሊደርሱ እንደሚችሉ ነው። ተይ ቀጥሎ ሸህ አብዱሰመድ አልአኒ የሚባሉ የጀማሉዲን አልአኒ ልጅ ሸህ አብዱሰመድ የሚባሉ እንዳሉ ነው። ይህ ሸህ አብዱሰመድ ማለት ታባታቸው ተአኒ ማንኛቸውንም ዑሉም ሁሉ የቀሩና በአባታቸው ተበሩክ ሆነዋል። በእሳቸው ብዙ ሰዎች ተበሩክ እንደሆኑ ብዙ ዑሉም እንደቀሩ ይነገርላቸዋል። አንደኛ አባታችን ሀጂ አህመድ ደራ የሚባሉት በእሳቸው ላይ ዲራያና ኒቃያ የሚባል ኡሱል 14 ፈን የያዘ እንደቀሩባቸው እንዲሁም ጠይቀት አልቃድርያ እንደወሰዱላቸው ይወራል፣ በታሪኩ ላይ ተገኝቷል። እነዚሁም ሙሐመድ ሲራጅ አልአኒ ሙፍቲ የምንላቸው ከሳቸው ጠሪቃ የያዙ ናቸው። በአጠቃላይ ሸህ አብዱሰመድ በዒልም ዛሂር ወልባጢን በባጢንም በዛሂርም አዋቂ እንደነበሩና ታጋይ እንደነበሩ እስልምና ሃይማኖትን ታስፋፉ ሰዎች እንደነበሩ ይነገራል። በ1342 ሂጅራ ከዚህ ዓለም በሞት እንደተለዩ ይነገራል። ለጥቀው ደግሞ ዳንዩሳኒ የሚባሉት ሙሐመድ ያሲን አዩብ የተባሉ ናቸው። ይህ ዳንዩሳኒ ቀደም ሲል አንይ ጋር እንደነበሩ እሳቸው ጋር ብዙ ዕሉም እንደቀሩ ከዛም በኋላ አንይ ተሞቱ በኋላ ዳንዩል አወል ጋር አብረው እንደኖሩና ዳንዩል አወል በሞቱ ጊዜና እዛው ቦታ ላይ ተተክተው እንደነበር ተሳቸው ብዙ ዑለማ ነው የወጣው። የወረዋዩ ሸህና አድን ሻደም ጉፎን ይመስል የከረም ሸህን ይመስል ነተይ ጫሌን ይመስል የአማናምባ ሸህ ነሸ መሐሙድ አማናምባን ይመስል ሌሎችንም ተሳቸው ተበሩክ ነው እንደወጡና ብዙ ኪታቦች ደግሞ እንዳላቸው እናውቃለን። ብዙ ልጆችም አላቸው። ልጆቻቸውም ውስጥ አንደኛው ሸህ መሐመድ ዘይንዳና የሚባሉት የኛ ሸህ ናቸው። በዙህድ በኩል ሸህ መሐመድ ያሲን ዳንዩሳኒ አንደኛ ዛሂር ከሚባሉት ውስጥ መጀመሪያ ተቀዳሚ ተብለው ሊቆጠሩ የሚገባቸው ናቸው። በ1343 ሂጅራ ከዚህ ዓለም በሞት እንደተለዩ ይነገራል። ቀጥሎ ደግሞ ሁሴይን ብን ሀቢብ የባሆች ሸህ የሚባሉት የወረህ በነ ውስጥ በልጅነታቸው ቁርአን የሐፈዙ ዑሉም የተባለን ፈን የተባለን ሁላ በልጅነታቸው ያጠኑ ከዛ በኋላ ኪታብ ወደ መክተብ የዞሩ ለኢትዮጵያ ታሪክ ለመጀመሪያ ጊዜና ቁርአን እንተረጎመ በአረብኛ የሸረሐ የባሆች ሸህ ናቸው። ሰይድ ሁሴን ሀቢብ ፈትሑ ልሐሚድ ፊ ሸርሕ ልቁርአን ልመጂድ የሚል ቁርአንን የተረጎመ በኢትዮጵያ ውስጥ አንደኛ ሰይድ ሁሴን ናቸው። ሁለተኛ ተንቢሁል አናም የሚባል የሚታወቃለ በሀገራችን ላይ ተንቢሁል አናምን የሸረሑ ተውዲሑል መራም ሸርሑ ተንቢሁል አናም የሚል ለመጀመሪያ ጊዜ የሸረሁታቸው ናቸው። ሌላው የሐናፊን ፊቂህ ተሽርጡ ሰላት ይዞ እስከ ውቅያ ድረስ ያለውን እያንዳንዱ ሸርሕ ያስቀምጠዋል። ሌሎችም በመዓኒ በበያን በበዲዕ በአሩድ በተውሒድ ኪታቦች እንዳላቸው እንዲሁም የመድሕ ኪታብ እነ ሐምዝያን እነ ወራቅን እነ ጠራኢፍን እነ ቡርኡዳን ሁሉ ሸርሕ እንዳስቀመጡ እናውቃለን። በእውነት ሁሴይን ብን ሀቢብ የባሆች ሸህ ቀለማቸው ያልሄደበት ኪታብ አይኖርም። በሀገራችን የሚቀራ ሁሉ ፈን ማንኛቸውንም ፈን ቀለማቸው ሄዶበታል። በመጨረሻም በሸሂድነት በጠላት እጅ ነው የሞቱት። ሼህ የሚባለው ጦር በዛ ጊዜ ና ነው የገደላቸው። 1335 አካባቢ ላይ ነው የሞቱት። አሁን ደኒ ተሰማናቸው አባቶቻችንና ሸሆቻችን የምንጠቀመው ነገር ቢኖር ለምሳሌ ዳንዩሳኒ ምን አይነት ዙድ እንደነበራቸው
ወደ አላህ መዞር እንጂ ወደ ዱንያ ማይዞሩ እንደነበረ ተነግሮናል። እንዳውም እዚህ ላይ ዳንኤል ሳኒ ላይ ብንናገር አንድ ቀን ወደ ታዚያ ሲሄዱ በከብት ላይ ተቀምጠው አንድ ጎንበስ ያለ እንጨት አገኛቸው። ያ ጎንበስ ያለውን እንጨት ጎንበስ ብሎ መውጣት ማለፍ አቅቷቸው እንጨቱ ላይ ተንጠልጥለው ቀሩታቸው። ሰውየው በቆሎቱን እየነዳ ይዞ ሄደ ወደፊት። እዛው እንጨቱ ላይ እንደተንጠለጠለ ወሰድኳት እንዴ ሸው ሲኖረባቡ ወሰድኳት እንዴ ያሉ እዛው እንጨቱ ላይ እንደተንጠለጠሉ ዞር ይብል እሳቸው ግን ላይ ተንጠልጥለዋል። ይሄን እንዲያነዙት እንደነበራቸው ምግብ በቀረበ ጊዜና በግድ ነበር የሚያበላቸው። በልቹን ጨርሱ እያሉ እያስፈራሩ ሙሪዶቻቸው እቺን ቅመሱ እያሉ አንድ ጉራሽ ሁለት ጉራሽ ቀምሶ ይበቃኛል የሚሉ እንደነበረ እኛ እስታንገታችን ሲበቃ እንድንበላ እንደነበረና የእነሱንና የእኛ ማሳየት እንደሚገባ ነው። ሌላው ባሆች ሁሴን ብን ሀቢብ የተባሉት አንደኛ ተብለው በሚቆጠሩ ሁኔታ ላይ ነው ያሉ። ቁርአንን በመጀመሪያ ጊዜ ኢትዮጵያ ላይ የሸረሐ ወይንም ማብራሪያ ወጀ በአረብኛ ማን ነው? በኢትዮጵያ ውስጥ አንደኛ እሳቸው ናቸው። ሁለተኛ ተንቢሁል አናም ማብራሪያ ብዩ ተሸሪያ በጀ ማን ነው? ሁሴን ብን ሀቢብ ናቸው። እኛ ታዲያ እንኳን ሸርህ ማበጀት ቀርቶ ሸርህ ማበጀት ይቅርና የተበጀውን ውስጥ እንቀረዋለን ወይ? ተንቢሁል አናም የሚባለውን ውስጡን እናውቀዋለን ወይ? እንኳን ሸርህ ማበጀት ቀርቶ ሌላው በፊቅህ ላይ የታገሉት በመድሕ ላይ የታገሉት ቀርቶ ቁርአኑንና ተንቢሁል አናምና ብቻ የሚበቃ ነው ለመገምገም። እንግዲህ ተነዚህ የምንጠቀመው እኛም በጊዜው የነበርነው ሰዎች የእነሱን አርአያ እየተከተል የሚሰሩትን ስራ መስራት እንዳለብን የሚጠቀስ ነው። በሴቶችም አካባቢ ያየን እንደሆነ እነ ሐዋ በእጁ የነበሩ ሲትረ ሐዋ ቅድም የቆጠር ናቸው ብዙ ተአምር እንደሚሰሩና ውዱ ባደረጉበት ውሃ በሽተኛ ያሽሩ እንደነበረ ውዱ ያደረጉበትን ውሃ እያጠጡ በሽተኛ ያሽሩ እንደነበር እንዲሁም በርሜል ውስጥ ገብተው ታጥበው ያ የታጠቡበት አካላታቸው የታጠበው በብርጭቆና ፍንጃል እያደረጉ ስንት ያበደ ሰው ይሽርበት እንደነበረ በታሪካቸው ይነገራል። ይህን ያገኙት በምንድን ነው? አላህን በመፍራት ዒባዳ በማድረግ ዚክር በማብዛት እንጂ ሌላ ነገር ያገኙበት ነገር ምንም የለ። እናቶቻችንና አባቶቻችንም እነሱን ተከትለን ያለፉትን ሰዎች ተከትለን መስራት እንዳለብን ነው። የዛሬውም እዚህ እናቆማለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ቢስሚላሂ ረህማን ረሂም አልሐምዱሊላሂ ወሰላቱ ወሰላሙ አላ ሰይድ አወሊን ወላአኺሪን ወአላ አሊሂ ወሰሕቢሂ ወሰለም ታቢዒን አጅመዒን አማ በዕድ አዩሃል ኢኽዋ የቁሉ ላሁ ተዓላ ፊ ሙሕከሚ ኪታቢሂል ዐዚዝ بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. الله سبحانه وتعالى بزيه أجربه ونصر علي سيمل من إلال والعصر بقزيه نبن الله بفلق أولي ملي كلال والشمس وضحاها اندالة والطور والزيتون اندالة هون الزلاي والعصر يالا عصر مالت قزيه مالت نو በጊዜ ማለበትም ህክማ ብዙ ነገር አለ። አንደኛ ጊዜ ውስጥ ነው ኸይርንም ሸርንም ያጠቃለለ ስለሆነ ጊዜ የማይይዘው ነገር የለምና ወይንም ጊዜ ማለት የነቢያችን ጊዜ የነበሩበት ብቻ ነው ተብሎም ተፈስሯል። ቁርአን የሚወርድበት የነበረ ወይም ወልዓስሪ ማለት በሶላት አልዓስሪ ሁንብኝ በዓስር ሶላት ከተቀረው ሁሉ የበለጠ ይታት ተብሎ በሐዲስ እንደተገለጠላት الله بزيه مالو من دنو إن الإنسان لفي خسر سوچ بتق لالا بقلم سايد لي وليلام بيلام نقر سايد لي سوچ باتق علي بكسرت لي نو يالوت إيا كسرو نو يالوت ينك دا چوم عراف إيا كسرات چو نو يالوت ودفيت يمي قطرو تنقرو يمي سرو سوي سكرو من ننيا چوم سوچ إيا كسرو نو يالوت لالله سبحانه وتعالى إن الإنسان لفي خسر كسارة مالت من دينو عند سو نقد نقد على بلو ما ترفو كرتو يا كسارة رأس المال يبل لا يتفعون دونه كسارة مالت عون مزدري إن يتستنو منقجا قزياتين إرمياتين عمراتين بس تستاثر على مدرس بكسرة لأنو يعلنو مالتنو
ማን ሰው ሲቀር إلا الذين آمنوا بالله وملائكته وكتبه ورسله واليوم الآخر والقضاء والقدر يأمنوا سوى سكروا بفتار أتوا يأمنوا سوى سكروا يما يولد يما يولد يما يرج يما يفج يما يموت يما ينقلف يما يتنى يهن عالم يفتر هنا جيتا بولة لقزوت يمي قبه هنا جيتا وقتو بحاري هنا تبابو ركيكي هنا جيتا حيالي هنا جيتا اللي بلو يأمنوا سوى سكروا وملائكته بملأكوش يأمنوا سكروا ملأكوش من دناتشو تبرهان يتفطروا فطوش ناتشو شيت وند ما يبالو يتلايو سراوش يالاتشو ناتشو الله سبحانه وتعالى سفطراتشو يتلايو سراستواتشو لمسالي جبريل ملاك تلوى ملالس عزرائيل وين ملك الموت روح الله تولى موتات اسرافيل كند لمسف لمنفات ميكائيل رجتنا زناب لمستت عاتلنا ركيب بقينا بقرات كاشاكين تكمتو لمطاف من الناغرون مالكنا رضوان جهنم الناغرنت لمطبق نكرنا منكر مقبر غوتو لمطيق اندي لي مساستلو نغروج يتلايو الله تو ملائكوت اندالوت لغيتاچن ما من ينوربنال የተለያዩ መልአኮች ናቸው ስራቸው የተለያየ ነው ኃጢአት አይሰሩም አላህ ያዘዛቸው ትእዛዝ የሚፈጽሙ የሆኑ ጉዙፍ የሆኑ ናቸው ደግሞ ለምሳሌ ሰይድ ጅብሪልን ብንወስድ 600 ክንፍ ያለው ጉዙፍ ነገር ነው እንግዲህ በእነሱ ማመን ማለት እነሱ ያጠፉናል ሊገሉናል ማለት ሳይሆን ያላህ ፍጡር ናቸው እንዲያሉ አላህ ያዘዛቸውን የሚሰሩ የሆኑ መልአኮች ለጌታችን ያለው ብለን ማመን ማለት ነው እንደዚሁም በነብዮች ማመን ነው ነብዮችና ረሱሎች ማለት ሰዎች ናቸው ተሰው ልጅ የተፈጠሩ ናቸው የሚሞቱ የሚገሉ የሚገደሉ የሚበሉ የሚጠጡ ናቸው ግን ሆኖም ኃጢአት እንዳይሰሩ ጌታችን ተብቋቸዋል ወንጀል አይሰሩም ወለተኞች ናቸው አይዋሹም ከዳተኞች አይደሉም የተላኩበትን መልአክ አይቀን መልአክት አይቀንሱም ጮሌዎች ናቸው ማንንም ቢከራከር ያሸንፋሉ እንጂ አይሸነፉም እንደዚሁም ደግሞ ተአምር ሰጥቷቸዋል አላህ Subhanahu Wa Ta'ala ለያንዳንዳቸው የተለያየ ተአምር ሰጥቷቸዋል የሞተ መቀስቀስ ይመስል ጨረቃ ለሁለት መከፈልን ይመስል ተጅ ውስጥ ውሃ መፍለቅን ይመስል የተለያየ ተአምር ሰጥቷቸዋል መጀመሪያቸው አባታችን አደም ይባላሉ መጨረሻው መሐመድ ናቸው አለይሂ ሰላቱ ወሰለም እዚህ መሐከል 124000 እንዳሉ ይነገራል በሁላቸውም ማመን ይገባናል ለጥቆ በመጽሐፉ በኪታቦች ማመን እንዳለብን ነው በኪታቦች ማለት ተጌታችን ዘንድ ያመጡ የተለያዩ ኪታቦች አሉ ለምሳሌ ተውራት ለሙሳ በአማርኛ ኦሪት ለሙሴ የሚባለው ነው ዘቡር ለዳዊት በአማርኛ መዝሙር ለዳዊት የሚባለው ነው እንደዚሁም ኢንጂል ለኢሳ በአረብኛ በአማርኛ ወንጌል ለኢየሱስ የሚባለው ነው እንዲሁም ቁርአን ለነብያችን መሐመድ የወረደ ነው በእነዚህ በአራቶቹ ስም ባላቸው እናምናለን ሌሎችም ደግሞ በስም የሌላቸው በመጥሄት መልክ የመጡ ሱሑፉ ኢብራሂም ወሙሳ ሲል አላህ Subhanahu Wa Ta'ala በቁርአን የተከሳቸው አሉ በእነሱም ማመን ይኖርብናል በስራው አንጣር የሆነ እንደሆነ ተቁርአን ውስጥ ሌላ ባሉት መስራት አይፈቀድም ለምሳሌ እንግሊ ሊወስተር እንደሆነ የተለያዩ መጽሐፎች ሆኗል የሰው እጅ ገብቶበታል እንግሊ በርናባ እንግሊ ማቴዎስ እንግሊ ማርቆስ እንግሊ ዮሐንስ የተለያየ ተበላያየ የተለያዩ ስሞች አለው የሰው እጅ ስለገባበት ስራ ላይ ለመዋል አይገባም ለእስልምናው ለእምነቱ የሆነ እንደሆነ በመጽሐፎች ሁሉ ተጌታ በመጡት ሁሉ ማመን ይኖርብናል እምንለየው ነገር የለንም ነው እንደዚሁም አምስተኛ በመጨረሻው ቀን ማመን ይኖርብናል መጨረሻ ትንሳኤ ቀን ማለት ነው እቺ ዓለም ፍጻሜ የምትሆንበት ቀን አለ የሰው ልጆች ተየመቃብራቸው ተሰብስበው አዲስ ሜዳ ላይ አዲስ አደባባይ ላይ እንሰበሰባለን እዛ አዲስ አደባባይ ላይ ዙሪያውን በመላእክት ታጥረን 50000 ዓመት እንቀመጣለን እዛ 50000 ዓመት እንቆማለን በ50000 ዓመት ውስጥ እንግዲህ ጣሃ የሰንዝር ቀን ትቀርባለች የሰው ልጆች በገዛ ላባቸው ባህር ይሰምጣሉ እንደ ስራቸው አንጻር የተለያዩ ባንድ ቦታ ተቀምጠን የተለያየ ላብ ይኖርናል
እንደ መጥፎ ስራችን እንደ ጥሩ ስራችን የተለያየ ላብ ይኖረናል። በአጠቃላይ 50 ሺህ አመት ተቀምጠን እዛ ቦታ ላይ ቁመን ሽምግልና እንሄዳለን። መጀመሪያ ለአባታችን አደም ሄደን ሸምግሉ እንላለን። አባታችን አደም አላህ ሱብሃነሁ ወተዓላ ዛሬ ተቆጥቷልና እኔ እሱ ፊት አልቀርብም፣ እኔ አይደለሁም ወንጀለኛ፣ እኔ ተጀነት ያወጣኋቸው እኔ አይደለሁም፣ አላህ ዘንድ አልቀርብም። ወደ ነብዩ ኢብራሂም ሄዱ። ኢብራሂም አጠገባቸው ይሄን ጊዜና ኸሊሉላህ ነህ አላህ ወዳጅ ነህ አልናቸው ጊዜ እኔ ዛሬ አላህ በሌላ ነገር ነው የተገለጠው፣ አጠገቡ አልደርስም፣ ውሸት ተናግሬያለሁ፣ ባለቤቴን እህቴ ናት ብያለሁ፣ ጣዖቶቹን ሰባብሬ ትልቁን አስቀርቼ በልፈዓለሁ ከቢሩሁም ትልቁ ጣዖት ነው የፈለጣችሁ ብዬ ተናግሬያለሁ፣ ሳያመኝ አሞኛል እኒ ሰቂም ብያለሁ እና ወደ እነ ሙሳ ወደዛ ሄዱ ይላሉ። ነቢዩ ሙሳ ዘንዳ ያን ጊዜና እኔ ሰው ገድያለሁ፣ ፈወከዘሁ ሙሳ ፈቀጠ አለይህ ልመውት፣ ያንን ለጓደኛዬ ብዬ ያን ሰው ገድያለሁና አልቀርብም አላህ ፊት ይላሉ። ወደ ነቢዩ ዒሳ ይመሩናል። ነቢዩ ዒሳ ዘንዳ ያን ጊዜና እኔም አልቀርብም ዛሬ፣ እሳቸው እንኳ ወንጀል የቆጠሩት ነገር የላቸውም። ሰዎች አንዱ ልጁ ነው ብሎኛል፣ የአላህ ልጅ ነው፣ አንዱ ተጌታ ሸሪካ ነው ብሎኛል፣ አንዱ ጌታ ነው ብሎኛልና አፍራለሁ አልቀርብም እዛ ይላሉ። በመጨረሻ ነቢያችን ሙሐመድ አለይሂ ሰላቱ ወሰላም እሳቸው ዘንድ እንቀርባለን። እሳቸው አርሽ ስር ይወድቃሉ፣ ስጉድ ያደርጋሉ። አላህ ሱብሃነሁ ወተዓላ ፈረጃ ይሰጠናል። 50 ሺህ ተቆምን በኋላ 50 ሺህ አመት ተቆምን በኋላ በሉ ጥየቃ ይደረግላቸውና እኩል ወደ ጀነት እኩል ወደ ገሃነም ይሄድ ይባላል። በዛን ጊዜ ጥየቃ ይመጣል። እድሜህን በምን ጨረስከው? ምን ሰራህበት? ገንዘብህን ተማን አመጣኸው? ለማን ሰጠኸው? ተሐላል ነው ወይ ለሐራም ነው ወይ የከሰብከው? ኋላስ ለማን ሰጠኸው የሚል ጥየቃ ይመጣል። እንደዚሁም እውቀትን የተማርከው እውቀት ምን ሰራህበት? ለኔ ምን ሰርተህልኛል? እንደዚሁም ጉልበትህን ምን አረክበት? በምን ጨረስከው? ስትረገጠው ድንጋይ ፈነቀል የነበረው ጉብዝና አሁን አርጅተህ መሬት ተመሬት መነሳት ሲያቅትህ ድረስ ተቀምጠሃል፣ ምን ሰራህበት የሚል ጥያቄ ይመጣል። በአጠቃላይ በጌታቸው አምነው ይህን ጥያቄዎችን በትክክል የመለሱ ሰዎች የዘላለም ገነት አለቀ ደቀቀ የማይባለው ገነት ይገባሉ። ጌታቸውን የካዱ ለጥየቃው መልስ ለመስጠት ያልቻሉ ሰዎች የዘላለም ገሃነም ሲኦል ሲቃጠሉ እንደሚኖሩ ይሄ ቀን መኖሩን ማወቅ ይኖርብናል። በአጠቃላይ ይህ የመቂያማ የሚባለው ወይም ትንሣኤ የሚባለው ቀን ብዙ ነገር ያጠቃለለ ነው። ሲራጥ የሚባል አለ፣ በጀሃነም ወገብ ላይ የተተከለ ሲራጥ አለ። ማንም ሰው ወይም ሚንኩም ኢላ ዋሪዱሃ ብሎ አላህ ሱብሃነሁ ወተዓላ በዛች አልፎ ነው ወደ ጀነት የሚገባውም ወደ ጀሃነም የሚሄደውም። በታሪክ እንደሰማነው ይሄ ሲራጥ የሚባለው 3000 አመት የሚያስሄድ አገር ነው። 3000 አመት 1000 ቁልቁለት 1000 ሽቅበት 1000 አግድመት የሚያስሄድ ነው። አቀጣጠኑ እንደ ጥራ እንደ ጭራ እንደ ሰይፍ ስለት የቀጠነ ነገር ነው። ሰዎች በዛ ላይ ሲያልፉ የተለያዩ ሁኔታዎች አላቸው። አላህ ሱብሃነሁ ወተዓላ የጠበቃቸው ሰዎች አሉ፣ እንደ ብራቅ በለጭታ የሚያልፉ አሉ። ሁለተኛ በደህና ሰንጋ ፈረስ እንደሚሮጡ ነው የሚያልፉ አሉ። ሶስተኛ በእግራቸው የሚሮጡ አሉ። አራተኛ ቀስ ብለው የሚሄዱ አሉ። አምስተኛ ተንፏቀቁ የሚሄዱ አሉ። እንግዲህ ተንፏቆ የ3000 አመት ስንት እንደሚደርስ እዛ ላይ ደግሞ ሜንጦ አለ፣ እየበጠቀ የሚያስቀራ አለ፣ እንደውም የጎትቶ ወደ ጀሃነም የሚወረውርም አለ። ይህን ሁሉ የያዘ አገር መሆኑን ቂያማን ማመን ይኖርብናል። ሚዛን የሚባልም አለ፣ የሰዎች ስራ ይመዘናል። ፈአማ መን ሰቁለት መዋዚኑሁ ፈሁወ ፊ ዒሸት ራዲያ ወአማ መን ኸፈት መዋዚኑሁ ፈኡሙሁ ሃውያ ወማ አድራከ ማህያ ናሩን ሐምያ ብሎ አላህ ሱብሃነሁ ወተዓላ በቁርአን ላይ የገለጠው ነው። የኸይር ስራው የከበደለት ወደ ጀነት እንደሚሄድ፣ ሸሩ በስቶ ሚዛኑ የቀለለው ወደ ጀሃነም እንደሚሄድ